ሰላም ውድ የሃሮ ሚዲያ ተከታታዮች፣ በመቀጠል የጤና መረጃዎችን እንደሚከተለው እናደርሳለን። ቆዳን ለማንጣት የሚከፈል ዋጋ፣ የሴቶች የቆዳ ክሬሞች የደቀኑት አደጋ። በርካታ ሴቶች የፊት ቆዳን የሚያፈኩ ክሬሞችን ይጠቀማሉ። እነዚህ ክሬሞችም ሆኑ ቅባቶች ህጋዊና ጤንነታቸውን ይጠብቁ ካሉና በቆዳና በአጠቃላይ ጤና ላይ ጠንቅ እንደሚያስከትሉ ባለሙያዎች ይናገራሉ። በተለይ በአፍሪካና በእስያ ህጉራት የሚገኙ በሚሊዮኖች የሚቆጠሩ በርካታ ሴቶች የቆዳቸውን ገጽታ ለማፍካት ብዙ ርቀት ተጉዘው ጉዳት የሚጋብዙ ነገሮችን ይገጥሟቸዋል። በዓለም ዙሪያ ያሉ ቆዳን የሚያፈኩ ምርቶች የሚያመርቱ ኢንዱስትሪዎች በፈረንጆቹ 2017 ላይ 4.8 ቢሊዮን ዶላር ገቢን ያገኙ ሲሆን ይህ አሃዝ ከ20 ዓመት በኋላ በእጥፍ እንደሚያድግ ይጠበቃል። ለእነዚህ ምርቶች ከፍተኛ ፍላጎት ያለው ደግሞ በአፍሪካና በእስያ ባሉ መካከለኛ ገቢ ባላቸው ሰዎች ዘንድ ነው። እነዚህ ምርቶች ሳሙና፣ ክሬሞች እንዲሁም በሰውነት ውስጥ የቆዳ ቀለምን የሚቆጣጠሩ ተፈጥሯዊ ንጥረ ነገሮችን መመንጨት ለመዘግየት ያስችላሉ የተባሉ የሚዋጡ እንክብሎችና በመርፌ የሚሰጡ ምርቶችን ያካትታል። የዓለም ጤና ድርጅት በወጣው መረጃ መሰረት አፍሪካ ውስጥ የሚገኙ 10 ሴቶች 4ቱ ቆዳን የሚያፈኩ ምርቶች ይጠቀማሉ። በዚህ በኩል ናይጄሪያ ከሁሉም ሀገራት ቀዳሚ ስትሆን 77% የሚሆነው የሀገሪቱ ሴቶች ቆዳን የሚያፈኩ ምርቶችን ይጠቀማሉ። ቶጎ በ59% እንዲሁም ደቡብ አፍሪካ በ35% ተከታዮች ደረጃ ይዘዋል። በአህጉረ እስያ ውስጥ ደግሞ ከህንድ ሴቶች 61%ዎቹ፣ ከቻይና ሴቶች ደግሞ 40%ዎቹ ምርቶቹን በስፋት ይጠቀማሉ። እነዚህ ምርቶችን በተመለከተ የሰዎች ፍላጎት በጨመረ ቁጥር አብሮት ያለው ተግዳሮትም ከፍ ይላል። ጋናዊ ሴቶች በማህፀናቸው ውስጥ ያለ ጽንስ ቆዳ ያፈካል በሚል ተስፋ ሲወስዱት የነበረውን እንክብል ባለፈው ዓመት የጋና ባለሥልጣናት እንክብሉ በውስጡ የያዘውን ንጥረ ነገር ምክንያት ነፍሰ ጡር ሴቶች እንዳይጠቀሙ ማስጠንቀቂያ አውጥተው ነበር። ቆዳን ያፈቃሉ ከሚባሉ ምርቶች አንጻር ጠንካራ ህግ ካላቸው ጥቂት የአፍሪካ ሀገራት መካከል ደቡብ አፍሪካ አንዷ ናት። ጋምቢያ፣ ኮትዲቫር በዚህ ዓመት መጀመሪያ ላይ ሩዋንዳ ሚላን የተባለው በሰውነታችን ውስጥ የሚመረት ንጥረ ነገር እንዲቀንስ የሚያደርግ ይዘት ያላቸውና በቆዳ ላይ ዘላቂ ጉዳት የሚያስከትሉ የቆዳ የሚያፈኩ ምርቶች ወደ ሀገራቸው እንዳይገቡ ከልክለዋል። ሚላን የተባለው ተፈጥሯዊ ንጥረ ነገር ቡናማ ወይም ጥቁር ሲሆን ለቆዳችን የሚሆን ቀለም ያመነጫል። የብሪታንያ የቆዳ ጤና ተቋም እንዳለው ለቆዳ ቀለም ተብለው ጥቅም ላይ ከሚውሉ ምርቶች ውስጥ በባለሙያ ትእዛዝና ክትትል የሚሰጡ እንዳሉና አንዳንድ የቆዳ ማፍኪያ ምርቶች እንዲሁም የሚወሰዱ እንዳልሆነ አመልክተዋል። የተቃውሞ ቃል አቀባይ የሆኑት አንተን አሌክሳንድሮቭ እንደሚሉት አንዳንዶቹ የቆዳ ማፍኪያ ምርቶች ጠቃሚ ሊሆኑ ይችላሉ፣ ነገር ግን በቆዳ ሐኪም መታዘዝና የቅርብ ክትትል ሊደረግባቸው ይገባል፣ ካልሆነ ግን ውጤታቸው አደገኛ ነው ሲሉ ይገልጻሉ። የብሪታንያ የቆዳ የጤና ተቋም እንደሚለው ደግሞ የቆዳን ቀለም በማፍካት በኩል እውቅና የተሰጠውና አስተማማኝ የሆነ ዘዴ የለም። ያለ ሐኪም ትእዛዝ ጥቅም ላይ የሚውሉ ክሬሞች ጠቃሚ መሆናቸውን የሚያመለክት ነገር የለም፣ ምናልባትም ከሚጠበቀው ተቃራኒ ውጤት ሊያስከትሉ ይችላሉ የሚሉት ቃል አቀባዩ ቆዳን ተፈጥሯዊ ከሆነ ውጪ ሊያነጡ ወይም ሊያጠቁሩ ከመቻላቸው በተጨማሪ የቆዳ ተፈጥሯዊ ውበት ሊያጠፉ ይችላሉ በማለት ያስጠነቅቃሉ። የጎንዮሽ ጉዳቶች፣ ከባለሙያ ትእዛዝና የቅርብ ክትትል ውጪ ቆዳን የሚያፈኩ ምርቶች የሚጠቀሙ ሰዎች የሚከተሉትን የመሳሰሉ ከበድ ያሉ የጎንዮሽ ውጤት ሊያጋጥሟቸው ይችላሉ። የቆዳ መንደብደብና እብጠት፣ የማቃጠልና የመቆጥቆጥ ስሜት፣ ማሳከክና የቆዳ መሰነጣጠቅ። እስካሁኑ መረጃዎች ምንጭ ANHS UK። በመቀጠል በዚሁ በቆዳ ጋር በተያያዘ ሌላው መረጃ እንዲህ ይለናል። የሀገራት አቋም፣ ቆዳን በማቅላት በኩል ፈጣን ውጤት እንደሚያስገኙ የሚነገርላቸው አንዳንድ ምርቶች ደግሞ ጎጂ የሆኑ ንጥረ ነገሮች የያዙ ናቸው። የዓለም የጤና ድርጅት እንደሚለው በውስጣቸው የሜርኩሪ ንጥረ ነገር የያዙ ቆዳን የሚያፈኩ ምርቶች ለጤና በጣም አደገኛ ናቸው። ጨምሮም ሜርኩሪ በውስጣቸው የሚገኙ ምርቶች በቻይና፣ በዶሚኒካን ሪፐብሊክ፣ በሌባኖስ፣ በሜክሲኮ፣ በፓኪስታንና በፊሊፒንስ፣ በታይላንድ፣ በአሜሪካ ውስጥ እንደሚመረቱ ተጠቁሟል። የአውሮፓ ህብረት በርካታ የአፍሪካ ሀገራት ሜርኩሪን በውስጣቸው የያዙ ቆዳ መንከባከቢያ ምርቶች ላይ እገዳ ይጣሉ ሲሆን አሜሪካ፣ ካናዳ፣ ፊሊፒንስ፣ ሌሎች ጥቂት ሀገራት ደግሞ በዝቅተኛ መጠን እንዲኖሩ ይፈቅዳሉ። ሜርኩሪ የተለያዩ የጤና ችግር የሚያስከትል መርዝ ነው ይላሉ ቃል አቀባዩ አሌክሳንድሮቭ። ቆዳን በሚያፈኩ ክሬሞች፣ ሳሙናዎች ውስጥ በሚገኝ ሜርኩሪ ሳቢያ ከሚከሰቱ ተጓዳኝ ችግሮች መካከል
የኩላሊት መጎዳት፣ የቆዳ መንደብደብ፣ የቆዳ ቀለም መዛባትና ጠባሳ፣ ባክቴሪያ ሌሎች ኢንፌክሽኖችን የመከላከል አቅም መቀነስ፣ ጭንቅ፣ ድብርት ወይም ሚሊያ አይምሮ ችግር። ለዚህኛውም ምንጫችን የዓለም ጤና ድርጅት ነው። ጥንቃቄዎች፣ በፊንበርግ የህክምና ትምህርት ቤት መምህርና የውበት መጠበቂያ ምርቶች በሚያስከትሉ አሉታዊ ውጤት ላይ ምርምር ያደረጉት አሜሪካዊ የቆዳ ሐኪም የሆኑት ዶክተር ሾይ ዙ እንደሚሉት አንዳንድ የቆዳ ክሬሞች በአግባቡ ካልተጠቀምንባቸው በውስጣቸው በሚይዟቸው ንጥረ ነገሮች ጉዳት ያስከትላሉ። ገበያውን ተመሳስለው በተሰሩ ምርቶች የተጠለቀለቀ በመሆኑ ሐሰተኞቹን ከትክክለኛው ለመለየት አስቸጋሪ ነው። አስመስለው የሚሰሩትን የሚያጓጉዙበትና የሚሸጡበት መንገድ መለየት ለትክክለኞቹ አምራቾች አዳጋች እንደሆነም ይነገራል። ለዚህ ደግሞ ጠንካራ የመቆጣጠሪያ መረጃዎችን ማዘጋጀት አደገኛ ምርቶችን ወደ ገበያ እንዳይገቡ ለማድረግ የሚያስችል ዶክተሩ ይመክራሉ። ጨምረውም ከበድ ያለ ውጤት ያላቸው ምርቶችን ተጠቃሚው ሲገዙ የባለሙያ ምክርና ተገቢውን ጥንቃቄ ማድረግ አለባቸው ብለዋል። በተለያዩ ማህበረሰቦች ባህልና ቋንቋ ውስጥ ነጭ ቀለም በአብዛኛው ከሰላም፣ ከውበት፣ ከአዋቂነት ጋር የተዛመደ ትርጉም ሲሰጠው፣ ጥቁር ደግሞ ከሞት፣ ከአደጋ፣ ከመጥፎ ገጽታ ስሜት ጋር ተመሳሳይ ተደርጎ ይወሰዳል። ከውበት አንጻር ዘወትር እንደሚባለው ዋነኛው ውበት ውስጣዊ ነው። ነገር ግን በቆዳ ቀለም አንጻር ያለው የተሳሳተ አመለካከት እጅጉን ስር የሰደደ ነው። ይህ ደግሞ በርካቶች የቆዳ ቀለማቸውን ለማስተካከል ጤንነታቸውን ለጉዳት እስከሚዳርግ እርምጃ ድረስ እንዲሄዱ እየገፋቸው ነው። አመለካከትን መለወጥ። የመዝናኛው ኢንዱስትሪ የተወሰነ አይነት የሰው ቅርጽና የቆዳ ቀለም ተቀባይነት እንዲያገኝ በመስራቱ ከመወቀስ አልፎ በሚሊዮኖች የሚቆጠሩ ሴቶች ላይ በጎ ያልሆነ ስሜት ፈጥሯል። የቁንጅና ውድድሮች ማስታወቂያዎች ላይ የፈካ ቆዳ ቀለም ከፍ ያለ ትኩረት የሚሰጣቸው በመሆኑ በርካቶች ቆዳን የሚያፈኩ ምርቶች እንዲጠቀሙ በተዘዋዋሪ መንገድ ተጽዕኖ ሲፈጥሩ እንደቆዩ ይገመታል። ይህንንም አመለካከት ለመለወጥ የተለያዩ የማህበረሰብ እንቅስቃሴዎች ተጀምረዋል። ከነዚህ መካከል ህንዳውያን ሴቶች ያላቸው የቆዳ ቀለም ተቀብለው ለማንጣት የሚያደርጉት ጥረት እንዲተው ጥቁር ውብ ነው የሚል የተጀመረው ዘመቻ አንዱ ነው። በፓኪስታን ውስጥም ቆንጆ ለመባል የነጣ ቆዳ አያስፈልግም የሚል እንቅስቃሴ አለ። በአሜሪካ በሶማሊያ ስደተኞች ላይ ትኩረት በማድረግ ቆዳን የሚያፈኩ ተግባራት በተለያዩ ጎጂ ኬሚካሎች ያለውን ተጋላጭነት ለማስወገድ ተመሳሳይ በአንድ ቡድን አማካኝነት ጥረት እየተደረገ ነው። ህንድ ውስጥ ከእምነት አንጻር የሚወክሉ አማልክት ምስሎች ነጭ ቆዳ ቀለም ስላላቸው ይህን ለመቀየር ጥቁር ገጽታ እንዲኖራቸው በማድረግ ጥቁር መለኮታዊ ነው የሚል እንቅስቃሴ ጀምረዋል። በመቀጠል ወደ ሌላው መረጃ። ሁለተኛው መረጃችን ቁርስን አለመመገብ የልብን ጤና ይጎዳል ይለናል። ቁርስን በተደጋጋሚ የማይመገቡ ሰዎች ከልብ በሽታ ጋር ተያይዞ ለሚከሰት ሞት ተጋላጭ መሆናቸውን አንድ ጥናት ይፋ አደረገ። ወደ ሁለተኛው መረጃችን ስናልፍ ቁርስን አለመመገብ የልብን ጤና ይጎዳል ይለናል። ቁርስን በተደጋጋሚ የማይመገቡ ሰዎች ከልብ በሽታ ጋር ተያይዞ ለሚከሰት ሞት ተጋላጭ መሆናቸውን አንድ ጥናት ይፋ አደረገ። ባለፉት 20 ዓመታት 6550 ሰዎች በተሳተፉበት ጥናት ቁርስ ከሚመገቡት የማይመገቡት ከልብ በሽታ ጋር ተያይዞ ለሚከሰት ሞት 87% ያህል ተጋላጭ ናቸው ተብሏል። በተለይ ቁርስ በተደጋጋሚ የማይመገቡ ሰዎች ለስትሮክ በከፍተኛ ሁኔታ እንደሚጋለጡ ያመለከተው ጥናቱ ቁርስ የማይመገቡ ከሚመገቡት አንጻር በሶስት እጥፍ ለስትሮክ ይጋለጣሉ። ቁርስ አለመመገብ ሰዎችን በቀን ውስጥ የምግብ ፍላጎታቸው እንዲጨምር ምክንያት እንደሚሆን የጥናቱ መሪ ዶክተር ዊ ባኦ ተናግረዋል። ይህም ሰዎች ከመጠን በላይ እንዲመገቡ ምክንያት ሊሆን የሚችል የጥናት ቡድኑ ያስቀመጠው ሲሆን እዚህም ሰዎች ክልክ ላለፈው ፍረት ሊጋለጡ እንደሚችሉ ጠቁመዋል። እንዲሁም ቁርስ ያለመመገብ ልማድ የሆርሞን ሂደት ላይ ተጽዕኖ በማድረግ ለደም ግፊት እንዲጋለጡ እንደሚያደርግ ነው የተነገረው። በተጨማሪም ቁርስን በተገቢው ሰዓት አለመመገብ በሰውነት ውስጥ ባለው ኮሌስትሮል ላይ ችግር እንደሚፈጥር ነው የተጠቆመው። ከዚህ ባለፈ ቁርስን በአግባቡ መመገብ ለልብ ጤና ከፍተኛ አስተዋጽኦ እንደሚኖረው ነው የተለያዩ ጥናቶች የሚያመላክቱት። ለዛሬው ከሃሮ ሚዲያ ያዝንላችሁ የጤና መረጃዎች ይህንን ይመስላሉ። ለሌላ ትኩስና አዳዲስ መረጃዎች እንገናኝ እያልን እንሰነባበታለን።